ሁለት ልብ ደራሲ ዳንኤላ ስቲል ተርጓሚ ብዙነህ አሰፋ ሁለት ልብ ተራኪ ኤደን አብርሃም በሰገነት ሚዲያ ብቻ ክፍል አራት ምዕራፍ 16 እሁድ ማታ ከምሽቱ 2 ሰዓት ተኩል ሞግዚቷ ጆን ሄነሪን ከመኝታው ስታሳርፈው ራፋኤላ በሐሳብ እንደተዋጠች ወደ ክፍሉ አመራች። በዚያ ምሽት መደዳውን በሐሳቧ ስታወጣ ስታወርድ የነበረው ስለ አሌክስና አማንዳ መመለስ ጉዳይ ነበር። መቼ ይሆን ያችን ከተማ ለቀው ወዲህ ለመምጣት ፋናቸውን በአውሮፕላን ውስጥ የሚያሳርፉት ስትል ታውጠነጠናለች። ዳሩ ግን ያኔ እነርሱ ሳን ፍራንሲስኮ ለመድረስ የሁለት ሰዓት ጉዞ ብቻ ነበር የሚቀራቸው። አንድ ዘመን መስሎ በታያት የጊዜ ርቀት ውስጥ በህይወቷ ለመጀመሪያ ጊዜ በሌላ የህይወት ስርዓት ውስጥ የምትገባ እየመሰላት በጸጸትና በደስታ መሃል ትካፈላለች። እለቱም ሙሉ ከጆን ሄነሪ ጋር ሆና ነበር በአትክልት ስፍራ ውስጥ ያሳለፈችው። ጆን ሄነሪ ያን ቀን ከስር ወፍራም ካኔቴራ የውስጥ ሱሪ አልብሳ በአንገቱ ዙሪያ ወፍራም የአንገት ልብስ ጠምጥማለት ዳጎስ ያለ የካሽሚር ኮት ደርባለትና የሚሞቅ ቆብ ደፍታለት ነበር በተሽከርካሪ ወንበሩ ላይ አስቀምጣ ወደ አትክልቱ ስፍራ የወሰደችው። ከቀትር በኋላ ደግሞ እዚያ ወንበሩ ላይ እንደተቀመጠ እየገፋች ወደ ሰገነት ወሰደችው። ያን ለታመሻሽ ላይ ወደ ቤት ስትመልሰው ስሜቱ ከሰሞኑ በተሻለ ዘና ማለቱን ማመን ነበረባት። ውሎውም በዚያ አኳኋን ያሳለፈው ጆን ሄነሪ አመሻሽ ላይ በመውዚቷ እየተረዳ ከመኝታው ሲያርፍ እሱ በመንፈሱ ይረካ በአካሉም የተዝናና ሰው ነበር ማለት ይቻላል። እንግዲህ እኮ ራፋኤላ ማደሯ ይህ ነው። ስለምን ቢሉ ባሏ ነውና ከፋም ለማም። በሌላ በኩል ደግሞ አሁንም ልቧ ወደ አሌክስና ማንዳ መሸፈቱ አልቀረም። ከሁሉም ደግሞ በዚያ ቤተ መንግስታዊ ሞገስ በተጎናጸፈ ከበድ ያለ ቤት ጣራ ስር በቆየች ቁጥር ሐውልት በቆመበት መቃብር ስር የተጋደመች እየመሰላት መንፈሷ ጭንቅ ይላል። መልሳ ደግሞ እንዲህ በማሰቧ በራሷ ትማረራለች። ይህ ሐሳብ ብፁህ ሆኖ አይታያትም። አራት ሰዓት ሲሆን ቁጭ ባለችበት ፍዝዝ ብላ አሌክስና አማንዳ አውሮፕላን ማረፊያ ደርሰው እቃቸውን ሲያወርዱና ታክሲ ቢጤ ሲፈላልጉ በሐሳቧ ታያት። ከምሽቱ 4 ሰዓት ከሩብ ሲል ይሄኔ ወደ ቤታቸው እየመጡ መሆን አለበት ስትል አሰበች። እናም በእያንዳንዱ የነፍሷ ክፋይ ምነው አብሬያቸው በሆንኩ ስትል ተመኘች። ግን ደግሞ ከአሌክስ ጋር እንዲህ በፍቅር እፍ ማለቷ ጆን ሄነሪን አለኝታ ቢስና መመኪያ ቢስ ያደርገዋል ብላ ትሰጋለች። ጆን ሄነሪ ካለርሷ ምንም ያህል በህይወት እንደማይቆይ ታውቃለች። መልሳም ምነው ሁለቱንም ማፍቀር አልችልም እንዴ ትላለች። ስለመቻሏ ግን እርግጠኛ መሆን ያቅታታል። ከአሌክስ ጋር በምትቆይበት ጊዜ ካለርሱ ሰው ያለ መስሎ አይታያትም። ዘላለም ከእርሱ ጋር ሆኖ የቀረውን ዓለም እርግፍ አርጋ ብትረሳው ትወዳለች። ግን ጆን ሄነሪን እንዴት ትርሳው? ረሳችሁ ማለት እኮ በነፍሱ ላይ ፈረደች ማለት ነው። እንዲህ ተቀምጣ በሐሳብ እየተብከነከነች ውጭውን በመስኮት አሻግራ ስትመለከት ቆየችና በድንገት ፍንጥር ብላ ከመቀመጫዋ ተነስታ መብራቱን አጠፋችው። አሁንም ቅድም ራት ስትቀርብ የለበሰችውን ግራጫ የሐር መጎናጸፊያ እንደለበሰች ነበር። አሁን ደግሞ እንደገና ተመልሳ ቆም ማለችና ልክ እንደ አንድ ሰው አንድ እንግዳ ሰው እንደምትጠብቅ አይነት ልቧ ስቅል እንዳለ ውጭውን ታይጀመር። ከምሽቱ 5 ተኩል ሆኖ ነበር። ስልኩ ሲጨለጨር ራፋኤላ ልክ የምትጠብቀው ነገር እንደሆነ ሁሉ እየተንደረደረች ሄዳ የስልኩን እጀታ መንጭቃ ጆሮዋን አስደገፈችው። አሌክስ ነበር። ድምፁን ከመስማቷ ብርክ ያዛት። ሃሎ ሃሎ አለችው። እንዴት ከረምሽ? ደህና፣ አንተስ? ደህና። ለአማንዳ የተዘጋጀው ክፍል እጅግ ድንቅ ነው አለ በለሰለሰ ድምፅ። ወደዋለች አለሽ ተደንቃ።
በእውነቱ በሰባተኛው ጽርሐ አርያም የገባሽ ነው የመሰላት። መልካም አለች ራፋኤላ ልጅቱ ቀይና ነጭ ቀለም የተቀባውን ክፍል ስታይ የሚሰማትን ደስታ በህሊኗ እያጤነች። ግን አሁን ደህና ሆናለች? እንጃ ራፋኤላ፣ ግን ይመስለኛል። ያ ሁሉ ማዕት ደርሶባት እንዴት ደህና ልትሆን እንደቻለች ግን ሚስጥሩ አይገባኝም። ለነገሩ ክብድ እንዳላት ነው ከዚያ እስከዚህ ድረስ የተጓዘችው። በዚህ ዕለት ደስ ያላት ጊዜ ቢኖር አንቺ ያዘጋጀሽላትን ውብ ክፍል ባየሽ ጊዜ ብቻ ነው። ጎሽ አለሽ ብቸኝነቱ አሁንም እየተሰማት። ምን ነው ይሄኔ አማንዳን ባየኋት ስትልም በልቧ ተመኘች። በአውሮፕላን ማረፊያ ተገኝታ ብትቀበላቸው፣ በመኪና አብራቸው ወደ አሌክስ ቤት ብትሄድ፣ በቤትም ውስጥ እያንዳንዱን የደስታና የሲሳይ ቅስበት አብራቸው ብትጋራና አማንዳም ሳምንቱን ደፋ ቀና እያለች ወደ አዘጋጀችላት ክፍል እንኳን ደህና መጣሽ ብትላት ምንኛ ደስ ባላት ነበር። ይህን ሁሉ ስታሰላስል ደግሞ ብቻዋን ተለይታ ከአንድ ጠርዝ የተጣለች መድረሻ ቢስ ብራሪ ሆነች መስሎ ተሰማት። የአሁኑ ሁኔታዋ ከዚህ ቀደም ጥልቅ ብቸኝነት በተሰማት ጊዜ በቤቷ አጠገብ በሚገኝ ደረጃ ላይ ቁጭ ብላ በምሬት ስቅስቅ ብላ ያለቀሰችበት ጊዜ ያስታውሳታል። ያን ቀን አሌክስን ለመጀመሪያ ጊዜ ያየችበት ቀን እንደነበር አሁን ድረስ በውል ታስታውሳለች። አንዳንድ ጊዜ የተገናኙበትን ቀን ወደ ኋላ ተመልሳ በትዝታ ስታብሰለስል ሁሉም ነገር የሆነው ድሮ ድሮ ከዘመናት በፊት መስሎ ይታያታል። ምን ነው እሷ ድክም ያለሽ ትመስያለሽ፣ አንዳች ችግር አለ አላት በስስትና በሐዘን ስሜት። ስለ አንድ ነገር እያሰብኩ ነበር፣ አዝናለሁ። ምንድን ነው እሱ? ያን እለት በደረጃዎቹ ላይ ቁጭ ብዬ ገና ለመጀመሪያ ጊዜ ያየሁ እለት አለሽ ለአንድ አፍታ ስትተግስ ቆይታ። ግን እኮ አንቺ አልነበርሽ መጀመሪያ ያየሽ፣ እኔ ነኝ መጀመሪያ ያየሁሽ አላት። ለማንኛውም ስለዚህ ነገ ብንነጋገር አይሻልም? ታዲያ ነገ ልናየሽ እንችላለን? እኔም የምመኘው እሱን ነው አለሽ በመገናኘቱ ተስፋ ልቧ እየተጽናና። በስንት ሰዓት ይመችሻል? ማልጄ ለመምጣት ሞክራለሁ አለች እንደገና ደግሞ ሰው ሰማኝ አልሰማኝ እያለች። በጣም ናፍቀኸኛል አሌክስ አለችው። አመሰግናለሁ እኔም ናፍቀሽኛል አላት። ከጥቂት ሴኮንዶች በኋላ የስልክ ንግግራቸው አበቃ። ራፋኤላ እዚያው ተቀምጣ ለረጅም ጊዜ ስልኩን ፍዝዝ ብላ ስትመለከት ቆየች። ወደዚያው ደግሞ ልብሷን ለማውለቅ ብድግ ስትል ሰዓቷን ተመለከተች። መንፈቀ ሌሊት ሆኖ ነበር። እንግዲህ ከስድስት ወይም ከሰባት ሰዓት በኋላ ከእርሱ ጋር ትገናኛለች ማለት ነው። እነሆ ይህም ማሰቡ ራሱ አይኖቿ እንዲደንሱ ልቧም እንዲመታ አረገው። ምዕራፍ 17 ራፋኤላ ሰዓቷን ልክ ከንጋቱ 12 ተኩል ሲል እንዲደውል አስተካክላ ተኛች። ሰዓቱ በተሞላበት ጊዜ ሲደውል ብድግ ብላ ምንም ኮሽታ ሳታሰማ በፊት ለፊቱ ያጸዱ በር እብስ አለች። ለጠዋቱ የጸሎት ስነ ስርዓት ማልዳ እንደምትሄድና ከዚያ በኋላም ረዘም ላለ ጊዜ እግር ሽርሽር እንደምታደርግ ለአንደኛይቱ አገልጋይ ቀድማ ነግራለች። ረዘም ላሉ ሰዓታት መሰወር የሚያስችሏትን ምክንያቶች ነበር ያቀረበችው። በዚያ ሰማይ ምድሩ ግራጫ ቀለም በለበሰበት ጭጋጋማ ውርጫማ የታህሳስ ማለዳ ኮቷን ከላይ እስከታች ግጥም አርጋ ቆልፋ ነበር የምትሄደው። ከጥቂት ደቂቃዎች በኋላ ቫሌጆ ከሚገኙ የአሌክስ ቤት ስትደርስ የቤቱ መብራቶች በርተው አየች። እንግዲህ ይህ የሚያመለክተው አሌክስ ከእንቅልፉ መነሳቱን ነው። እናም ለአንድ አፍታ ከበሩ ደጃፍ ቆማ ላንኳኳ ወይስ የበሩን ደውል ተጭኜ ልጣራ ወይስ በቁልፉ በሩን ከፍቼ ልግባ ስትል አመነታች። በመጨረሻ ሐሳቧን በደውል በመጥራቱ ላይ አርግታ ስትጨነቅ ስትጠበብ ብራማውን የብረት ደውል ላመል ነካ አደረገችና በድንጋጤና በደስታ መካከል እንደተከፈለች ቆማ ጠበቀች። እንሆ ከአፍታ በኋላ ሸበላውና ሸጋው አሌክስ በሩን ከፍቶ ከፊቷ ቆመ። ምንም ሳይናገር ስቦ ወደ ቤት አስገባትና ትንፋሿ እስኪቋረጥ ምጥጥ አርጎ ሳማት። ታዲያስ አሌክስ አለችው ሽቅ በፍቅርና በናፍቆት እያየችው። ያምላክ ያለ ድንቅ ሆነሻል አላት በመደነቅ እያያት። አሁን እቅፉን ፈቷል። አትቀልድ አለችው እየሳቀች። እውነቱን ነበር፣ ጀንበር መስላለች። ትላልቅ አይኖቿ እንደ አልማዝ ፈርጥ ሲንቦገቦጉ፣ ፊቷ ደግሞ የበሰለ መንደሪን መስሏል።
ቦልቧላ ግራጫ ሱሪና በደብዛዛው ቢጫና ቀይ ጣልጣል ያደረገበት ሐርማ ሸሚዝ ለብሳለች። ከላይ ባለ ጎፈር ኮት ደርባበታለች። ከስር ደግሞ እጅግ ውድ ከሆነ ቆዳ የተሰራ ጫማ ተጫምታለች። አማንዳ እንዴት ነች? አለችው ሽቅ ወደ ፎቁ እየተመለከተች። አሁንም እንደተኛሽ ነች። ጤናዋና መንፈሷ ግን ቀስ በቀስ እየተሻሻለ ነው አላት። አሌክስ ሐሳቡ ለሁለት ተካፍሎበት ተቸገረ። በአንድ በኩል መኝታ ክፍል ወስዷት ሊተኛት፣ በሌላ በኩል ደግሞ ራሱ ቡና አፍልቶ ሊጋብዛት ፈለገ። እንዲህ አንድ ውሳኔ ላይ መድረስ ተስኖት በሐሳብ ሲንገላታ ራፋኤል አየችውና፣ ዛሬስ ክፉኛ ግራ የተጋባ ትመስላለህ አለችው። ግራ የተጋባው መስላለሁ ሲል ጠየቃት። እንጃ ብቻ መሰለኝ፣ ግን ቡና ላፍላለህ? እኔም እኮ በልቤ ላፍላላት ይሆን እያልኩ ሳቅማማ ነበር አለ። ለነገሩ ቡና የማፍላቱ ጉዳይ እንደማይሆንለት ስለምታውቅ ከት ብላ ሳቀችበት። ግን ልጅቱ ስታይኝ አለች። አማንዳ ስታያት ቅር እንዳትሰኝ ዘግታ፣ ግድ የለም ስለ እርሷ አታስቢ። ተያይዘው ወደ ማድ ቤት ለመሄድ አንድ ሁለት እርምጃ ጀመሩ። ሆኖም ብዙም ሳይሄድ አሌክስ መለሳለና ቅፍ አርጓት ከንፈሮቿን ጎረሳቸው። እናም እየተሳሳሙና እየተሻሹ እዚያው ለብዙ ጊዜ ቆዩ። አማንዳ የሚያገኘቻቸው በዚህ ሁኔታ ነበር። ከላይኛው ፎቅ ወደ ታች በመምጣት ላይ ነበረች። ኦ አለች አማንዳ ድንገት ባየችው ነገር ተደንቃ። ራፋኤላ ያን ድምፅ እንደሰማች ከአሌክስ እቅፍ በፍጥነት ራሷን አስለቅቃ ይሉኝታና እፍረት እየተሰማት ወደ አማንዳ ተመለከተች። ወደዚያው ደግሞ ስለ ሁኔታው ማብራሪያ የምትፈልግ ይመስል ዞር ብላ አሌክስን ተመለከተች። እንዲህ ሁለቱንም እያፈራረቀች ስትመለከት ላያት ልክ ግራ የገባት አንድ ፍሬ ልጅ ነበር የምትመስለው። አዝናለሁ በጠዋት ስለረበሽኳችሁ፣ ምን ያህል እንደተሻለች ለማጓጉቼ ነው መምጣቴ አለች። እንዲያ ስትዳራ ስላየቻት ታዝባኛለች ብላ ፈርታለች። ግን አማንዳ ሁኔታው ምንም ስሜት ያልሰጣት ነበር የመሰለችው። አይዟችሁ፣ እርግጥ ወደዚህ ስመጣ አንቺና አጎቴ አሌክስ ትኖራላችሁ ብዬ አስቤ አልነበረም አለች ልጅቱ ዘና ባለ ስሜት። ለወትሮ እንዲህ ማልጄ ሰው ቤት ሄጄ አላውቅም ግን አለች አሁንም ራፋኤላ በሀፍረት እየተሻሸች። አሌክስ በመሃላቸው ገብቶ ንግግራቸውን አቋረጠና ቤትሽን አሳምራ ያሰናዳችልሽ የመንፈስ እናትሽ ይቺ ነሽ ማንዴ ሲል በጥልቅ ስሜት ነገራት። በአይኖቹም ሁለቱን በስስትና በፍቅር እያፈራረቀ ተመለከተ። አንቺ ነሽ ያሰናዳሽልኝ ስትል አማንዳ በመደነቅ ጠየቀቻት። ራፋኤላ በልጅቱ አይኖች ውስጥ ባየችው ደስተኝነት ከት ብላ ሳቀችና ቢያምርም ባያምርም አሁኔው ነኝ፣ በቤት ማጋጌጥ ስራ እንኳን እስከዚህም ነኝ። ሆኖም ያን ቤት በነጭና ቀይ ቀለም ብቻ ማስዋቤ እጅጉን ደንቆኛል አለች። እንዴት እንዲህ በፍጥነት አሳመርሽው? አሌክስ ከዚህ ሲነሳ ቤቱ ምንም እንዳልተነካ ነግሮኛል አለች አማንዳ። ሁሉንም ነገር ከቤት የሰረኩ አለች። ይሄኔ በንግግሯ ሁሉም በአንድ ላይ ሳቁ። ግን ወደሽዋል አለች ራፋኤላ የልጅቷ ተመስጦ እውነት አልመስላት ብሎ። እጅግ ከልብ ተደስቻለሁ አለች በጥልቅ ስሜት። አመሰግናለሁ አለች ራፋኤላ። ምዕራፍ 18 በእጄ ልጆች፣ መቼም ሞት በእርጅና አማሃኝቶ ካልወሰደኝ እኔው ራሴ በገዛ ስተቴ መጠናቀቅ አልቀረም። ለአስር ጎበዝ የሚበቃህል እኮ ነው የፈጀሁት አለች ቻርሎት ብራንደን ዙሪያውን በርካታ እየቃኘች። ለነገሩ አሌክስ ራፋኤላና አማንዳም እንዲሁ እንደርሷው ነበር እራቱን የወረዱበት። ለእራት መስተንግዶ ፊታቸው የቀረበውን ጥስቅ አርገው ተመግበውታል። ይህኔ ደግሞ ራፋኤላ በነጫጭ ወርቃማ ፍንጃሎች ጭምቅ ቡና እየቀዳች ታድላቸዋለች። ቻርሎት የልጅ ልጇን ለመጎብኘት ከኒውዮርክ መጥታለች። ሰሞኑን የዚያች ልጅ ጤና ምን ሁኔታ ላይ እንደሚገኝ ለማወቅ ክፉኛ ጓጉታ ነው የሰነበተችው። የዚያች ልጅ ነገር አይሆንላትም። በዚህ ላይ በሳን ፍራንሲስኮ ከአሌክስ ዘንድ ሆና የምትመራው ህይወት ምን እንደሚመስል ለማየት በእጅጉ ስትናፍቅ ከርማለች። የእርሷን ነገር መስማት ቢያስጠላኝም እሪያቸው እህቴ እንዴት ናት ማማ አለ አሌክስ ግንባሩን ክስክስ አርጎ። አማንዳ ከእርሷ ተለይታ እዚህ በመሆኗ ቅር ተሰኝታለች። ተመልሳ ትመጣለች የሚለው ተስፋም አሁን ድረስ እንዳለ ነው አለች ቻርሎት። የሴኔት ምርጫውን የምታሸንፍ ይመስልሻል እማማ? አለ አሌክስ ሲጋራውን እየለኮሰ። እንጃ አሌክስ፣ አይመስለኝም። እንደማስበው በአሁኑ ምርጫ ኬ ከልክ በላይ ተበልጣለች። ከእርሷ የሚበልጥ ብርቱ ተወዳዳሪም ሳያጋጥማት አልቀረም። እርግጥ ድካሟን በከባድ ስራዋና በአስደናቂ ንግግሮች ለማካካስ ትሞክር ይሆናል። በተጨማሪም ከታዋቂ የፖለቲካ ሰዎች ድጋፍ ለማሰባሰብ መሞከሯ የማይቀር ነው። በእርግጥ እግዜር ይሁናታ፣ አይደክሜ ናት መቼም ካየኋቸው ሴቶች ሁሉ እንደርሷ ተስፋ የማይቆርጥ አጋጥሞኝ አያውቅም አለ ቻርሎት። ለአንድ አፍታ ጭንቅ ስትል ቆየችና
አንድ ነገር ለነግራቹ አልወደድኩም ነበር ልጆች ከየን ሳሞን መጣለው ብላለች አማንዳን መጎብኘት ትፈልጋለች አለች ኦፍ ምን አበሳ ነው አለ አሌክስ በጀርባው ወንበሩን ደገፍ ብሎ ለምን ምን ቀራት ሲል ተነጫነጨ የምትፈልገው ማማንዳን ነው ምን ታስባለ እርሷ የምትለው ያማንዳዚ መሆን ከፖለቲካው አንጻር ይጎዳኛል ነው ሰዎች አንዳች የተሸሸገ ነገር ሳይኖር አይቀርም ብለው ይጠረጥራሉ ስትል ተሰጋለች ምናልባት አርግዛውንም ያደንዛጭ ሱሰኛ ሆናለሽ ብለው አለች አረ ስለ ክርስቶስ አለ በመገዘት አይነት እጁን ብድግ አርጎ መዳፉን ያሳያል በዚህ መሃል ራፋኤላ ከመሃላቸው ተነስተው ወደ ማዕድ ቤት ሄደች አካሄዷ ካማንዳ ጋር ቤቱን ያጸዳዳሽ ለመጫወት ነው ልጅቱ ባዋቂዎች መሃል ሲደረግ በሰማችው ጩውት መንፈሷ የተረበሸ ስለመሰላት ትከሻዎቿን ቅፍ አርጋ ልታጽናናትና አውነቱ ልትነግራት ፈለገች አማንዳ እናትሽ እኮ መክረሚያው ልትመጣ ነው ምን አለሽ ልጅቱ አይኗን ፍጥጥ አርጋ ያያየቻት ምን ታደርጋለች ከቶ መልሳኝ ይዛ ልትሄድ ነው አልሄድም በኔ ላይ ይሄን ማድረግ አትችልም አለች አይኖቿ በእንባ እንደተሞሉ ዘመም ብላ ራፋኤላን ባለኝታነት እየተደገፈች የትም ባትሄጂም እናትሽ ማየትሽ ምን ችግር አለው ምን ችግር ያመጣብሻል እሱንም ቢሆን አልፈልገውም እናትሽ እኮ ናት የለም አይደለችም እውነት ነው እኮ ምልሽ ራፋኤላ መውለድ ብቻውን እናት አያሰኝም እናት ሁሉ ጊዜም ልጇን ስታፈቅርና ስትንከባከብ ስትታመም ሳትለያትና ስታስታምማት ዘወትር ደስታ እንዳይለያ ስትጥርና ስትደክም ነው አግባቡ ይህ ነው እውነተኛ እናት የሚያሰኘው መስፈርት በተረፈ የወለዱት ልጅ ጉዳይ ወደ ጎን ትቶ ስለ ፓርላማ ምርጫ ብዙ መጨነቅና ታያሰኝ በክርስቶስ ራፋኤላ ክርስቶስ ይልቅ አንቺ አስር እጅ እናት ሆነሽኛል አለች ፊቷን ጭምድድ አርጋ በልጅቷ ንግግር ራፋኤላ አንጀቷ ቢላወስም በእናትና በልጅ መሃል መግባቱን ግን አልፈለገችም ስለ እንደዚህ አይነቱ ነገር ሁሉ ጊዜም ጥንቁቅ ናት ምዕራፍ 19 በሚቀጥለው ምሽት ልክ 3 ሰዓት ተኩል ሲሆን የበሩ የጥሪ ደወል አንቃጨለ አሌክስ ነበር በሩን የከፈተው እንዲያ በውድቅት ይመጣል የሚለው እንግዳ አልነበረውም በመድር ቤት ደግሞ ራፋኤላ አማንዳና የአሌክስ እናት ሆነው ሻይና ኬክ እንደያዙ ይጫወቱ ነበር በሰከንድ ውስጥ በአይናቸው በብሌኑ ደረጃውን ስትወጣ የሚያዩት ሴት ትመጣለች ብሎ የጠረጠሯት አልነበረችም የአማንዳ እናት ነበረች ጠቆር ያለ ግራጫ ሱፍ ኮት ከተስማሚ ጉርድ ቀሚስ ጋር ለብሳለች ያ በርበሬ መሰለ ጸጉሯን በቅርብ የተተኮሰ መሆኑ ያስታውቃል በአንድ ጊዜ ቀልጣፋና ታታሪ ሴት ወይዘሮ አስመስሏታል እንደምን አመሸሽ ሚስስ ዊላርድ አለሽኬ የእናቷን ጉንጭ ስማ ሞቅ ባለ ስሜት እጇን እየጨበጠች ወደዚያው ደግሞ በአይኖቿ የራፋኤላን ፊት ገረፍ አረገች ይህን ገጽታ ከዚህ ቀደም አንድ ቦታ እንዳየሽ ታስታውሳለች ግን የት ነው ማውቃት በአካል ነው ያየኋት ወይስ ፎቶግራፏን ነው ስትል በሐሳቧ አስተነተነች አማንዳ ወደ ቆመችበት አመራች ልጅቱ ደግሞ ከቆመችበት ንቅንቅ አላለችም አማንዳ አለሽ በሚጠይቁ አይኖቿ እያየቻት ታዲያስ ማማ አለሽ ልጅቱ ፊቷን ክስክስ አርጋ እያየቻት እጅጉን ተስማምቶሻል በይ አለችና ለይስሙላ የልጇን ግንባር ሳማርጋ በትከሻዋ አሻግራ ራፋኤላን ተመለከተች በዚያ ክፍል ውስጥ ከሚገኙ ሰዎች ሁሉ ራፋኤላ የኬቪላርድ የትኩረት ኢላማ ሆናለች ውበቷ አቋማና ደርባባነቷ አንዳሽ ቅናት በኬ ልብ ውስጥ ፈጥሯል ኬ ቡና ትፈልጋለሽ አላሌክስ ቡናውን ወደ ፍንጃሉ ያንቆረቆረ ይሄኔ ራፋኤላ ከቦታዋ ንቅንቅ አላለችም ጩውትም ማድረግ አልፈለገችም ልክ እንደማንኛውም እንግዳ ነበር ጸጥ ብላ የተቀመጠችው አንድ ጣዕም የሌለው ጨዋታ ቢጤ ለግማሽ ሰዓት ያህል በመሃላቸው ተካሄደ ከዚያ ራፋኤላ መምሸቱን ምክንያት አቅርባ ከይቅርታ ጋር ወደ ቤቷ ሄደች ከአራት ሰዓት ለአመል ነበር አለፍ ያለው ራፋኤላ ወጣ በሩ እንደተዘጋ ከይነኛን መሰሪያ አይኖቿን ጠበብ አርጋ ወንድሟን እያየች በአስሊ ፈገግታ ጥርሷን ብልጭ አደረገች በጣም ውብ ናት አሌክስ ማን ናት አለችው ምጸትና መሰሪነትን በደባለቀ ስሜት ጓደኛዬ ናት አስተዋውቄሻለሁ እኮ አላት በስልቹ ስሜት እጅግም በውል አልተዋወቅንም ያነገርከኝ ነገር የእርሷን ስም ብቻ ነው የአባቷና የባሏ ስም ማን ነው ከታዋቂ ሰዎች ተርታ ያለች ሴት ናት ለምን እዚህ የምረጡኝ ዘመቻ ልፍለፋ ለማድረግ ፈለግሽ እርሷ እዚህ አገር ድምጽ ለመስጠት መብት የላትም
ይልቁንም ይህ እንድካምሽ ለሌላ ሰው ብታደርጉ ይበጃል። ይህች ሴት እንዲሁ ብራሪ ሴት አትመስለኝም። አነጋገሯ ስላላማረው በጥርጣሬ ተመለከታት። ቀድሞም ቢሆን ራፋኤላን ስላልሸኛት ልቡ ቅር እንዳለው ነበር። እርግጥ የግንኙነታቸው ልክ እንዳይታወቅ ብላ እንዳይሸኛት ያከላከለችውም እርሷው ራሷ ነች። ኬይ ስለ እርሱ ብዙ ባላወቀች ቁጥር ተረጋግተው በሰላምና በፍቅር እንደሚኖሩ ሁሉም ያምናሉ። የምትዘላብጁን ተውፈንቶ አልገባኝም ኬይ፣ አለ አሌክስ በቁጣ። እውነት? አረ እንዲህ የሚሸሽገው ሚስጥር ምንድን ነው? ስሟስ ማን ነው? ፊሊፒስ፣ የድሮ ባሉ አሜሪካዊ ነው። ፈትናት? አሁን ሌላ ስለማወቅ የምትፈልጊው ነገር? ለምሳሌ የወንጀል ሪከርዷ፣ የስራ ጠባዩዋ፣ ምሁራዊ ስኬቷ፣ ይህን ሁሉ አላት? ግን ላንቺ ያስፈልግሻል? ይህ አንቺ ጉዳይ ነው? እንዴታ! ከልጄ ጋር በማንኛውም ምክንያት ግንኙነት ያላትን ሴት ማወቅ አለብኝ። ግን እኮ ኬይ፣ አንቺ ግንኙነታችን ልትለውጪ አትችይም። እችላለሁ። ለመሆኑ ስራ አላት? የላትም፣ አለ። ግን ፈጥኖ መልስ መስጠቱ ራሱን መልሶ አናደደው። ከቶ እርሷ ይህን ለመጠየቅ ምን መብት አላት? መልቲ ሲል በውስጡ ተነጫነጨ። አባባልህ ገብቶኝ እንደሆነ ወግ አጥባቂውና መኳንንታዊ ያኗኗር ስርት የምትከተል ለቤት እመቤት ናት የምትመስለኝ። ስለዚህ ማውቀው የለም። ይህ የእርሷ ጉዳይ ነው፣ የእኔ ያንቺ ወይም የሌሎቻችን አይደለም፣ አለና ቡናውን ይዞ ከተቀመጠበት ብድግ አለ። ኬይ፣ እንደምገምተው ልጅሽን ለማየት ነው የመጣሽው። እናም ሁላችሁም እዚህ ብቻችሁን እንተዋችሁ። ምንም እንኳን ይችን ልጅ ከአንቺ ጋር ብቻችሁን መተው ባልፈልግም፣ እማማ ከኔ ጋር ወደ ፎቅ መሄድ ትፈልጊያለሽ? ቻርሎት ብራንደን በመስማማት ራሷን ነቅንቃ ተከትላው ሄደች። በክርስቶስ እማማ፣ ለመሆኑ ይህን ሁሉ ጥያቄ ስታሽጎደጉን ምን እየሰራች ይመስላታል? አለ ከላይኛው ፎቅ ደርሰው እንደተቀመጡ። አይጭነቅህ፣ ራፋኤላን ነው ለማወቅ የምትፈልገው። ኬ ከመጣች ጀምሮ አማንዳ ጭንቅ እንዳላት ነው፣ አለች ቻርሎት። ሁላችንስ ብትይ፣ አለ ትክዝ እንዳለ የእሳት ስፍራውን እየተመለከተ። ከአንድ ሰዓት በኋላ ነበር አማንዳ ወደ እርሱ የመጣችው። ወንበሩ ላይ እንዘፍ ብላ ስትቀመጥ አይኖቿ በእንባ ረጥበውና መንፈሷም ክፉኛ ዝሎ ነበር። እንዴት ነበር እመቤት? እጇን ያዝ አድርጎ ጠየቃት። ያው ሰርክ ከእርሷ ጋር ስቆይ እንደሚሆነው ነው፣ ነገ ደውልላቸዋለሁ ብላለች። እኔ እርሷን ጥሪ አልጠብቅም። ጫፍሽ እንድትደርስ አትፍቀጅላት እሺ? መቼም እርሷ እንዴት አይነት ሰው እንደሆነች ላንቺ አልነግርሽም። እዚህ እኔ ዘንድ ሆነሽ ደግሞ ቅንጣት ታክል ጉዳት እንደማታደርስብሽ መኝ። እሺ፣ አለች። ከጠዋቱ አንድ ሰዓት ኬ ከተኛችበት የሳን ፍራንሲስኮ ፌርመት ሆቴል መኝቷ ስትነቃ አሁንም ሁኔታውን አልደረሰችበትም ነበር። ሰርክ እንደምታደርገው ማልዳ ከእንቅልፏ ነቃችና ስለ አንዳንድ ነገር ማውጠንጠን ጀመረች። ስለ አማንዳ፣ ስለ አሌክስ እና ስለ ራፋኤል አሰበች። በተለይ ስለ ራፋኤላ፣ ስለ ጥልቅ ውብ ጥቋቁር አይኖቿ፣ ስለ ሀርማ ጸጉሯ፣ ስለዚያ ምትሃታዊ ውበት፣ ስለታደለው ገጿ። ይህን ስታስበው በድንገት ያችን ሴት የት እንደምታውቃት ትዝቷ ፍንትው ብሎ ታያት። የአምላክ ያለህ ብላ ከተጋደመችበት እንደ አንዳች ተስፈንጥራ ተነስታ ለአንድ አፍታ አልጋው ላይ ድርቅ ብላ ተቀመጠች። መልሳ ጋደም አለችና ትሆን አለች። አትሆንም አለች። መልሳ ደግሞ ግን እርሷ መሆን አለባት አለች። እንደገና ሐሳቧ በግምቶች መሃል ተማታ። በአንድ ወቅት ባሏ ጆን ሄነሪ ፊሊፒስ ለሕግ መወሰኛ ምክር ቤት ንግግር ለማድረግ መምጣቱን ታስታውሳለች። ይህ የሆነው ከሩቅ ሩቅ ዓመታት በፊት ነው። ይሄኔ ክፉኛ ሳያረጅ ይቀራል ስትል አሰበች። ግን ያኔ ከስመጥር ቱጃሮች ተርታ እንደነበር ታስታውሳለች። አሁን አለሽ በስተኋላ ላይ መኖሪያቸውን በሳን ፍራንሲስኮ ማድረጋቸው ጥርት ብሎ እየታወሳት፣ ትዝ እንደሚላት ያናገረችው ለአጭር ጊዜ ብቻ ነበር። ሚስቱንም ያየቻት እንዲሁ ለአንድ አፍታ ነበር። ያኔ አንድ ፍሬ ሙሽራ ስትሆን፣ ኬይ ደግሞ የብዙ ጊዜ ታላቋ ነበረች። በእውነቱ ያኔ አይኗ የተሳበው በውበቷ በውቢቷ ራፋኤላ ሳይሆን ታላቅ ኃይልነትና ሞገስ በሚታይበት ጆን ሄነሪ ላይ ነበር። ጆን ሄነሪ ፊሊፒስ
ፊሊፒስ ራፋኤላ ፊሊፒስ እያለሽ በሐሳቧ አሌክስ የነገራትን አሰላሰለች። ግን ቀድሞው ነገር ተፋቷል? አለሽ ደግሞ እንደገና ሁኔታውን በጥንቃቄ ታጠና ጀመር። ከዚህ በፊት የነዚህን ባልና ሚስቶች ፍቺ እንዳልሰማች እርግጠኛ ነች። ከአንድ ሰዓት በኋላ ዋሽንግተን ለምትገኝ ጸሐፊዋ ደወለች። ምን አስጨነቀኝ? እውነታውን ለማግኘት እኮ ነው፣ ቀላል ነው አለሽ በልቧ። ከእኩል ሰዓት በኋላ ጸሐፊዋ መልሳ ደወለችላት። ጆን ሄነሪ ፊሊፒስ የሚባለው ሰው እንዳልሞተ ለጉዳዩ ቅርበት ያላቸውን ሰዎች ሁሉ አነጋግሬ አረጋግጫለሁ። ጋብቻውም አልፈረሰም። የቀድሞይቱ ሚስቱ ከሞተችበት ከአያሌ ዓመታት በኋላ ራፋኤላ የምትባል አንዲት የፈረንሳይ ባንክ ባለጸጋ ልጅ አገባ። እድሜዋ 30 ዓመት ግድም ቢሆን ነው። ባልና ሚስቱ በምዕራባዊ የአሜሪካ ዳርቻ ግዛት እጅግ ጥብቅ ኑሮ ይኖራሉ። ሚስተር ፊሊፒስ ለአያሌ ዓመታት ታሞ የአልጋ ቁራኛ ሆኖ ቀረ አለች ጸሐፊዋ። በቃ ይኸው ነው ሚስጥሩ። ምዕራፍ 20 ለመሆኑ አምሮህ ጤነኛ ነው አንተ ስድ? ኬይ ነበረች ገና ቢሮ ከመግባቱ ተከትላው ገብታ ያንባረቀችበት። ምን ነው ዛሬ ደግሞ ማለዳ ምን መጣ? አላት ስልችት እንዳለ። በትይዩ ተቀምጣ ነበር የምትዘበዝበው ሁቱ። እሷንም ያዳምጥበት ስሜት ላይ አልነበረም። ለመሆኑ ስለምን እያወራሽ እንደሆነ ማብራሪያ መጠየቅ እችላለሁ? አላት ስለምታማግጣት ባለትዳር ሴት ነዋ። ስለ እርሷ ነው የማወራህ አለችው አንገቷን እየነቀነቀችበት። ምን እየዘበዘብሽ እንደሆነ አልገባኝም አላት። ለመሆኑ አግባብ ነው? ባለፈው ምሽት ያየኋት ሴት ሚስስ ጆን ሄነሪ ፊሊፒስ አይደለችም? አይደለችም ብለህ ልታስተባብል ትችላለህ? ከእርሷ ጋር እየማገጥክ መሆንህንስ? እንዲህ አይነቱን የግል ጉዳይ ልነግርሽ የሚገባኝ አይመስለኝም አለ ስለ ሁኔታው ባላት ትክክለኛ መረጃ እየተገረመ። እንደሱ ነው? ለባሏ መንገር አይገባህም? አንቺ ከባሏ ከእርሷና ከኔ ምን አለሽ? እዚህ እኮ አንቺ ጉዳይሽ ከልጅሽ ጋር ብቻ ነው። በቃ አለና ከመቀመጫው ተነስቶ አፈጠጠባት። ከዚህ ሁሉ ንዝንዝሽ በኋላ አሁን የምትፈልጊው ምንድን ነው? አላት እንደዚያው በንዴት ፍጥጥ ብሎ እያያት። ልጄ ከኔ በባህሪዋ 10 እጅ የምትበልጥ ሴት ጋር ካንተ ጋር የፍቅር ህይወት እየተጋራሽ መሆኗን ገልጣልኛለች። ያቺ ሴት ማን እንደሆነሽ ማወቅ ፈልጋለሁ። ምክንያቱም ይቺ ሴት ከልጄ ጋር ግንኙነት አላት። አባቷም ቢሆን እንዲህ ልጁን ቀምተው እስከ ዘላለም ይታገሳል ማለት ዘበት ነው። ለእርሱም እኮ ልጁ ናት። አባቷ እንዳስታውሳት ስነግሪኝ በጣም እደነቃለሁ አላት በስላቅ አይነት ፈገግ ብሎ እያያት። ዝጋ ደርሶ ታች መሆን። አሁን ነፍስ ያወቀች ልጅ መውሰድማ ምን ይገዳል? ለ16 ዓመት ተንከባክበው ያላሳደጓትን ልጅ አንቺም ብትሆኚ ተንከባክበሽ አላሳደግሻትም። ደደብ፣ አሁን ሌላውን ትተህ ከልጄ ጋር አጎዳኝሃትን ሴት ማን እንደሆነች ንገረኝ። እዚህ ለመምጣቴ ዋነኛ ምክንያት ይሄው ነው። ሃሃ ሚስስ ፊሊፒንስ ከአንቺ የተሻለች ሴት ሆና አግኝተሻታላ፣ ለዚህ ነው አላት በትዝብት ሳቅ እያለ። ወንድሜ የማነጋገር እኮ ስለሌላ ጉዳይ ነው። አንተ በዚች ሀገር እጅግ በተከበረና በታወቀ ሰው ሚስት ፍቅር ነው ልልሃል። ይህ ጉድ ቢወጣ በፖለቲካው ዓለም አለቀልኝ ማለት ነው። ለዚያውም እኔ ራሴ ባልሰራሁት ኃጢአት፣ ከአንተ ጋር ስላለኝ ዝምድናና በአንተ ወራዳ ስራ የተነሳ ብቻ። እናም ስለ አንዲት የማትረባ ሴት ብለህ የኔን የፖለቲካ ዓለም ስታስተጓጉል በዝምታ ላይ አልችልም። የተናገረችው ነገር ክፉኛ ትግስቱን ስላስጨረሰው በደመ ነፍስ በጠረጴዛ ላይ ተንጠራርቶ ክንዷን ጨምዶ ያዘና፣ ስሚ አንቺ የፖለቲካ ሸርሙጣ፣ ያቺ ሴት ያንቺን 10 ብቻ ሳይሆን 10,000 የሚወጣት የተባረከ ሴት ናት። እኔ ከእርሷ ጋር ስላለኝ ግንኙነት ደግሞ አንቺ አያገባሽም። ያንቺ የፖለቲካ ህይወት ለእኔ ምንም አይደለም። አንቺማ ተወጄ የነበረው ከራሄል ጋር ኑሬ የፖለቲካ ህልምሽን ባሳምረው ነበር። ግን ታላቁ እህቴ ሆይ ይህ ከንቱ ምኞት ነው፣ ከንቱ ምኞት። እስካሁን መታገሴ ከእርሷ ጋር ልኖር አይደለም። ደግሞ እርሷ ካንቺ የባሰች እኩይ ሴት ነች። በአንጻሩ አሁን ያፈቀርኳት ሴት እጅግ የተከበረች ሰብአዊ ፍጥር ስትሆን፣ ያገባሽው ሰው ግን የአልጋ ቁራኛና አረጋዊ ሰው ነው። ባለው በሚሞትበት በማንኛውም ጊዜ ያገባታለሁ። አንቺ ወደድሽም አልወደድሽም የራስሽ ፈንታ ነው።
እንዴት የሚጥም ንግግር ነው በል ብላ ጆን ከጁ ለማስለቀቅ ተወራጨች። ግን አጥብቆ ስለያዛት አልሆነላትም። ይልቁንም አይኖቹ በቁጣ ሰዓት እየተቃጠሉ በሄዱ ቁጥር እጁን በክንዷ ላይ እየጠበቀ መጣ። እንግዲህ ያኔ ወንድም ሽማግሌው ገና አልሞተም። ዳግሞ ምን የምታደርገው ነገር ቢካለት ሀገር ጉድ የሚለው ታላቀለት መሆኑን አዘንጋ አለች። እንደዚያው ጆን ለማስለቀቅ እየተወራጨች አይመስለኝም። ዳግሞ ምን ስለራፋኤል አንጂ ስለሌላው ደንታ የለኝም። እንግዲያው ስልም ከረ ካሁን በጉዳዩ ላይ አስብበት አለቹ በመሰረያ ተያይያየቹ። ምክንያቱም የኋላዋላ ነው ራሲ ጣልቃ ገብቼ ጉዳዩን መልካስ ይዘዋለሁ እና ያኔ ፖለቲካ ሞትሽን ትሞቻለሽ አለ ምሬት ሳቀ የሳቀ። ወደዚያው ጆ አለቆ ጠረጴዛውን ዞሮ እርሷ ወደ ቆመችበት ሄደና ስሚ አየሽ እኔ ስላንቺ አልጨነቅም አላት። መጨነቅ ያለብኝ ይመስለኛል። ምናልባት እኔ ራሲ ጉዳዩን መልክ ለማስያዝ ሚስጥሩ ለሽማግሌው ገልጽ ይሆናል። ጫፉ ልትደርሻትሽ አትታበይ። ላገኘው አስቤያለሁ ደግሞ ማገኘዋለሁ ወይም እርሷንም ቢሆን አለችና የወንድሟን ስሜት እያጤነች እዛው ላይ አንዳፍታ ቆመች። በእውነቱ ሄኔ እርሱን በጥፊ እንዳያጮላት ራሱን እየተቆጣጠረ ነበር። ከቢሮው ውጪ አለ በመጨረሻ ከውስጡ ሊፈነዳ የደረሰውን አመጽ ለመቆጣጠር እየሞከረ። በደስታ ብላ ወደ በሩ መራመድ ጀመረች። ወደዚያው ደግሞ ቆም አለችና ገነ ያንተን በሆን ኖሮ እያደረኩት ስላለውት ነገር ካንዴም ሁለት የመላልሽ አስብበት ነበር። አደገኛ ቁማር ነው በመጫወት ላይ ያለኸው ለታላቅ ውድቀት የሚጋብዝ። ደግሞ ማሊክ ሰውነቱን ልንገርህ በዚህ ቁማር አንተ አታሸንፍም። የፈለገውን ዋጋ ከፍላለሁ እንጂ አንተ ምን ታደርግ። ፊቴ በተደቀነው ምርጫ ምክንያት ስራ በስቶብኝ ብከርም ከአንዲት የፈረንሳይ ወስላታ ጋር ለመማገጥ እድል አገኘ አለች። ከቢሮዬ ውጪ ነው የምለው። ደግሞም ከሁላችንም ላይ እጅሽን ሰብስቢ አለና እጇን እየጎተተ ወደ በሩ ወሰዳት። ደህና ሁን አሌክስ አለሽ ከደጃፉ ላይ ቆማ በመሰሪ አይን እያየችው። ግን ያልከውን አስታውስ፣ አስፈላጊ ሲሆን እኔ ራሴ ሽማግሌውን አገኘዋለሁ ይህን አስታውስ አለች። ውጪ እንደ አንዳች በመጠየፍ ጮኸባት። በንቀት አይነት ግድ የሌላት ሴት መስላ በተረከዟ ላይ ሽር ብላ ዙራ መንገዷን ቀጠለች። ከወንበሩ ሲመለስ ሰውነቱ ክፉኛ በንዴት ርዶ ነበር። በህይወቱ ለመጀመሪያ ጊዜ አንድ ሰው ለመግደል ተመኘ። የተናገረችው ከንቱ ነገር አንገቷን ንቅ አድርጎ አስሬ ቢገላት ተመኘ። እህቱ መሆኗን ማሰቡ ራሱ ክፉኛ ሳመመው። እነሆ ከግማሽ ሰዓት ጭቅጭቅ በኋላ በእለቱ ተመልሶ ስራ እንደማይገባ ለጸሐፊዋ ነግሮ ወደ ቤቱ ሄደ። እርሱ ከቢሮ ሲወጣና ራፋኤላ በቤቷ ሆና አንድ የስልክ ጥሪ ስትቀበል እኩል ሆነ። የደወለችው የአሌክስ እህት ነበረች። ራፋኤላ ገና ድምጿን እንደሰማች ሽምቅቅ አለች። አይዞሽ አትደንግጪ፣ እንዳው ቡና ላይ ትንሽ ነገር ብንጫወት ብዬ ነው። ኋላ ላይ ማንዴን ለማየት ስመጣ ወደ አንቺም ጎራ ልበል ይሆን አለቻት በለሆሳስ። የሚሆን አይመስለኝም፣ እናቴን ጤንነት አይሰማትም፣ ከኔ ዘንድ ናት አለች እየተርበተበተች። ሌላ ቦታ እንገናኝ ታዲያ፣ በፌርሜት ቡና ቤት ቢገናኙ እንደሚሻል ተስማምተው ስልኩን ዘጉ። የምሳ ሰዓት ሊል ሲል በተቃጠሩበት የፌርሜት ሆቴል ተገናኝተው መጠጥ ቢጤ አዘዙ። ያዘዙት መጠጥ እስኪመጣ ድረስ እንኳን መጠበቅ አላስቻላትም። የተገናኙበትን ጉዳይ ስታፈርጠው ደግሞ ያላንዳሽ መግቢያና ጭውውት ነበር ነገሩን ዝርግፍ ያደረገችው። ከወንድሜ ጋር ያለሽን ግንኙነት እንድታቆም ይፈልጋለሁ ሚስስ ፊሊፕስ አለቻት ግትር ባለ አነጋገር። ራፋኤላ ድንግጥ ብላና በሴትዮዋ ገታራ ጠባይ ግራ ተጋብታ ለምን እንደሆነ መጠየቅ እችላለሁ አለች። ምክንያቱም መግለጽ ያስፈልገኛል። ያምላክ ያለ አንቺ እኮ የአንድ ታዋቂ ሰው ሚስት ነሽ። ከአሌክስ ጋር ያለሽ ግንኙነት ቢታወቅ ለሁለታችንም ታላቅ ውርደት መሆኑን አጣሹ አለች። በእርግጥ ላንቺ ታላቅ ውርደት እንደሆነ ገነዘባለሁ። ይኸው ነው አይደለም አለች ራፋኤላ በትዝብት አይነት እንደ ዘበት ፈገግ እያለች። አይመስለኝም። ይልቁንም ትልቁን ውርደት የምትከናነበ አንቺው ነሽ። ባልሽም ሆነ በአውሮፓ የሚኖሩ ዘመዶች በዚህ ዜና ይደሰታሉ ብዬ አላምንም አለች ኬ በትዕቢት ስሜት። ራፋኤላ ድንጋጤዋን ለመቆጣጠር ለአንድ አፍታ ዝም ብላ ቆየችና የለም እሱ እንዲሆን እንኳን አልፈልግም ሚስስ ኬ አለች በአይኖቿ እየተማጠነቻት። እንዲህ አይነቱ ነገር ውስጥ መግባት አልፈልግም። እኔ ለአሌክስ የምሰጠው ደስታ ውሱን ነው። ይልቁን ሙሉ እኔነቴ ባሌ ነው። በዚህ ላይ እሱ ህመምተኛ ነው አለች ስትናገር ድምጿ በሐዘን የሰለለ አይኖቿን በእንባ የተሞሉ ነበሩ። እንደዚያው ንግግሯን በመቀጠል ግን ከወንድምሽ ጥልቅ ፍቅር ይዞኛል። እጅግ በጣም አፈቅረዋለሁ፣ ባሌንም አፈቅረዋለሁ። ግን አለሽ በመታከትና ተስፋ በመቁረጥ አይነት ከአሌክስ ጋር የለከፈኝን አባዜ አላውቀውም። ብቻ የሆነ ሆነ። ያም ሆኖ ግን ፍቅራችን በሚስጥር ነበር የምንመራው።
እመኚ ሚስስ ዊላርድ፣ ግንኙነታችን ከማንም እይታ ውጪ ነው። ለወደፊት ማንም ሊያውቅ አይችልም። ይሄ ስሜት አይሰጥም። እናቴ ታውቃለች፣ ልጄ ታውቃለች፣ ሌሎች ሰዎችም እንዲህ ወደፊት ይደርሱበታል። ይህም ማስቀረት አትችሉም። በእውነቱ በመጫወት ላይ ያላችሁት በሳት ነው ማለት እንደኔ ከሆነ። እናም ግንኙነታችሁን አብቁ ነው የምትዩ? አዎና፣ ግንኙነታቸው እንድታቋርጡ ፈልጋለሁ። እርሱ ይህንን ለማድረግ ብርታት ቢጎድለው አንቺ ልታቋርጭ ይገባል። ዞሮ ዞሮ ግን ማንም አቋረጠ ማንም ግንኙነታችሁ ማብቃት አለበት። ለእኔ ብቻ ሳይሆን ለራስሽም ጭምር። እርግጠኛ ነኝ መጋለጥ የምትፈልግ አይመስለኝም። አስፈላጊ ሆኖ ሳገኘው ጉዳዩ ለባልሽ ነግረዋለሁ። ራፋኤላ በሰማችሁ ነገር ክው ብላ ደንግጣ፣ ሴትዮ አብድሻል እንዴ? እርሱ እኮ ሽባ ያልጋ ቁራኛና በሞግዚቶች ድጋፍ የሚላወስ በሽተኛ ሰው ነው። ለዚህ ሰው ነው ይህን የመሰለ ነገር የምትነግር? በአጭሩ ገድለዋለሁ አትይኝም? እንግዲያውስ ግንኙነቱን ብታቋርጩ ይበጃል። እኔ ይህም ብነግረውና ቢሞት ነፍሱ በአንቺ እጅ እንዳለፈች ነው የሚቆጠረው። ይህ ሁሉ ከመድረሱ በፊት ነገሩ ማቆም በእጅሽ ላይ ያለ ስልጣን ነው። ከዚህ ጋር ደግሞ ወንድሜ ምን እያደረግሽ እንደሆነ ልታስብበት ይገባል። ሚስት ይፈልጋል፣ ልጆች ይፈልጋል፣ ብቸኛ ነው። አንቺ ምን ልትሰጪ ትችያለሽ? ሄዳ መጣች እያልሽ ለምትሸርፊለት የደስታ ብጣሽ ነው ይህን አቁም ነገር የምትዩ? ሰማሽ የኔ መቤት፣ ባልሽ ለሚቀጥሉት 10ና 15 ዓመታት በህይወት ሊቆይ ይችላል። እናም አሌክስ እነኚህን ሁሉ ዓመታት እጁን አጣጥፎ እንዲጠብቅሽ ትፈልጋለሽ? ለሚቀጥሉት 10 ዓመታት የሚኖር የሚስጥር ፍቅር? እናም ደግሞ በእነኚህ ሁሉ ዓመታት አፈቅርሃለሁ እያልሽ ስትደልዩ ትኖሪያለሽ። ካፈቀርሽው ልቀቂው። ደግሞ በእሱ ላይ ሙጭጭ ብለሽ እድሉን ለማበላሸት ምንም መብት የለሽም፣ አለች እየተውረገረገች። አነጋገሯ የራፋኤላን አንጀት ብጥስ አረገው። ከሁሉም የገረማት ኬ ያንን ሁሉ ሮሮና ምሬት የምትዘበዝበው ከአሌክስ ህይወት ይልቅ ለእርሷ የፖለቲካ ዓላማ ብላ መሆኑ ነው። ምን እንደምልሽ አላውቅም ሚስስ ዊላርድ፣ ወንድምሽን የምጎዳ ሆኖ አልተሰማኝም ነበር፣ አለች ራፋኤላ በተሰበረ ልብ። እንግዲያውስ አቁሚ። ራፋኤላ እንደ ዲዳ ራሷን በመነቅነቅ ተስማማች። ኬ ከመቀመጫዋ ተነሳችና እንደማስበው የምንፈላለግበትን ጨርሰናል፣ በአንቺ በኩል የቀረ ካለ አለሽ በመጀነንና በጥላቻ። ራፋኤላ ራሷን ነቅንቃ ምንም ሳትናገር እንባዋን እያዘራች ተነስታ ወደ ቤቷ ሄደች። ኬ በዚያ ዕለት ልጇን ለማየት ወደ አሌክስ ቤት ሄደች። እቤት ስትደርስ አሌክስ ከስራው ተመልሶ ከአማንዳ ጋር ተቀምጦ ነበር። አሁን አማንዳን የመውሰድ ሀሳቧ እንዳልተሳካለት ታውቃለች። እናም ብቻዋን ወደ ዋሽንግተን ለመመለስ ወሰነች። አሌክስን በድርብቡ ተሰናብታ እናቷን ኒውዮርክ እንደሚገናኙ ገልጻላት ከቤት ወጣች። በእውነቱ ኬ ከዚያ ቤት እንደወጣች ያ ቤት የሰላም አየር ነፈሰበት። ያ የሰላም አየር መልሶ መናወጥ የጀመረው አሌክስ ያንን ቀን ውሎውን ራፋኤላ እንዳልደወለችለት ባስታወሰ ጊዜ ነው። ወዲያው አንድ ነገር ጠረጠረና ደወለ። ስልኩን አነሳችና እኔ አዝናለሁ፣ ስራ በዝቶብኝ ያልደወልኩልህ። እኔ ሁሉም ነገር እያሳሰበኝ ነው አሌክስ፣ አለሽ በፍርሃትና በጭንቀት። አሁኑኑ ላይሽ እፈልጋለሁ፣ አላት ረገጥ ባለ ድምፅ። እኔ እፈራለሁ። እኔ እርሷ ድምጿ እንዳያሳጣት ስትሞክር እንባዋ ደግሞ ያለ ፍቃዷ በጉንጮቿ ላይ ይንዠቀዠቅ ጀመር። ራፋኤላ አዝናለሁ፣ ላገኝሽ እፈልጋለሁ። የፍቅራችን ሚስጥር የነገረቻት ማንዲ ናት። ኦ አምላኬ ሆይ ይህ እንዴት ሊሆን ቻለ? ስትመጪ ሁሉንም አስረዳሻለሁ። ከ45 ደቂቃ በኋላ እቤቱ ስትደርስ ለተፈጠረው ነገር ይቅርታ ጠየቃት። እንዲያ በፍጥነት ጉዳዩን መልክ ባያስይዘው ቀስ በቀስ በራቀችውና በመጨረሻው እስከናንካቴው በተለያዩ ነበር። ከእህቱ ጋር ምን እንደተዳረሱ ዝርዝር አድርጎ ነገራት። እርሷም ኬ የፈጸመችባትን በደል እንድትገልጽለት አጥብቆ ለመናት። ነገረችው። እርሷ የምትለውን ታምኛለሽ? በእርግጥ እድሉን አዛብቼባታለሁ ብለሽ ታምኛለሽ? ከንቱ ሀገር ነው። ይልቁንም በአመታት ውስጥ እንዲህ ነፍሴ በሐሴት ረስርሳ አታውቅም። ግን ያለችውን የምታደርግ ይመስልሃል? በፍጹም አይመስለኝም። እንዲያው ብቻ ተፈጥሮ አርጉም ሆኖ ነው እንጂ እንዲህ አይነቱን ያለቀለት እብደት እንኳን የምትሞክረው አይመስለኝም። የለም፣ ልታደርግ ትችላለች። ለምሳሌ ለእርሱ የሚላኩለት ደብዳቤዎቹን አልቆጣጠርም። ረዳቱ ከመኝታው ድረስ ይወስድና ቀጥታ ለእርሱ ይሰጠዋል። እረ ስለ እግዜር እንዲህ አይነቱን ነገር በደብዳቤ አታሰፍረውም። ሊሆን ይችላል ብላ በረጅሙ ተነፈሰችና ሄዳ ከአንገቱ ስር ሽጉጥ አለች። የአምላክ ያለ ግን እንዴት አይነት ክፉ ሴት ናት? አለች እንደዚያው አንገቱ ስር ሽጉጥ ብላ። እርሷን ተያት፣ ግን እንዲያው ያሳለፍናቸው እነኛን ውብ ቀናችን ላ ብለን እንዲህ ባጭሩ እንረታ አላት። ማስፈራሪዋስ? ያን ሁሉ ማስጠንቀቂያ ያለ ምክንያት አዘነበች አለችው። ራፋኤላ እህቴ በህይወቷ አንድ የምትጨነቅለት ነገር አላት። ይህም የፖለቲካ ህይወቷ ነው። ሄዳ ሄዳ በመጨረሻ የምታርፈው እሱ ላይ ነው። ከዚህ አንጻር እኛ መንካት ማለት ያን የምትጨነቅለትን የፖለቲካ ህይወቷን ሽባ ማድረግ ማለት ነው። ይህ ደግሞ አትፈልገውም። በዚህ ረገድ ጽኑ እምነት አለኝ፣ እመኚ ልቤ። ራፋኤላ በሀሳቡ እርግጠኛ መሆን አልቻለችም። ከዚያ በኋላ እርሷ አሌክስና አማንዳ የሰርግ ደስተኛ ኑሯቸውን ቢመሩም በጆሮዋ ላይ ግን የኬ ዊላርድ ማስፈራሪያ
ለወራት መደወሉን አላቆመም። ምዕራፍ 21 አማንዳ ስትል ራፋኤላ ተጣራች። ወደ ፎቅ ስትወጣ ድምጽ ቢጤ ሰማሽ መስሏት ነበር። በሶስተኛው ፎቅ መኝታ ቤት ውስጥ በአንድ ትንሽ ወንበር ላይ አገጯን በጉልበቷ ደግፋ ኩርምትና ትክዝ ብላ ተቀምጣ አገኘቻት። አማንዳ ውዴ አለቻት። መጽሔትና ግራጫ ቀለም ያለው የእጅ ቦርሷን በብብቷ ስር እንደሸጎጠች ሄዳ ከልጅቱ ጎን እየተቀመጠች በትምህርት ቤት የገጠመሽ እክል አለ? አለች እጇን ሰዳ የልጅቱን እጆች በሐዘንና በማጽናናት አይነት እያሻሸች። ልጅቱ በዝግታ ፊቷን ወደርሳ ከማዞሯ አይኖቿ በመጽሔቱ ላይ አረፉ። አሃ ለካ አንቺም መጽሔት አንብበሻል አለች አማንዳ በገረሜታ። የቱን? ስለናትሽ የሚያወሳው መጣጥፍ ነው አለች ራፋኤላ። ውቢቱ የ16 ዓመት ኮረዳ በአዎንታ ራሷን ነቀነቀች። ይህ ነው እንዲህ ቅዝዝ ያደረገሽ አለቻት ፊቷን በሐዘኔታና በርህራሄ እያየቻት። ግን እኮ እስከዚህ መጥፎ መጣጥፍ አይደለም አለች ራፋኤላ በማጽናናት አይነት። አሁን ለመሐላ እንኳን አንድ እውነት የሌለበት ከመሆኑ በቀር አለች አማንዳ በምጸት አነጋገር። የለም እንዲህ አትበይ፣ ምናልባት በጊዜ ሂደት ውስጥ አንቺና እናትሽ ቀስ በቀስ ትገነዛዘቡ ይሆናል አለች ራፋኤላ። ከዚያ ለአንድ አፍታ ዝም ብላ ቆይታ ለሽርሽር ትወጫለሽ ስትላለስ አልሳ ጠየቀቻት። አልወጣም። ለምን? እኔ እንጃ በሚል አይነት ትከሻዋን እስክስ አለችው። ከግማሽ ሰዓት በኋላ ራፋኤላ አማንዳን እንደምንም አባብላ ወደ ደማቁ የግንቦት ፀሐይ ይዛት ወጣች። ከዚያም ተያይዘው የዩንሰንን ጎዳና ቁልቁል ከወረዱ በኋላ እዚያ ያገኟቸውን ሱቆች ሁሉ እየተዘዋወሩ ሲጎበኙ ቆዩ። ሲደክማቸው ሻይ ቡና ለማለት ወደ ካፌ ካንታና ጎራ አሉ። እዚያ አርፍደው ድካማቸው ተግ ሲል ከካፌው ወጡና እንደፊተኛው በየሱቆቹ እየተዘዋወሩ ሲጎበኙ ቆዩ። እነሆ ያን ዕለት እንዲህ እንዲህ እያሉ ሲዝናኑ ውለው ወደ ቤት ተመለሱ። ራፋኤላ አሌክስ ቤት እንደደረሰች ለአማንዳ ኋላ እንደምትመጣ ነግራት ወደ ቤቷ ተመለሰች። በመንገዷ ላይ ባለፉት 6 ወራት ህይወቷ ምን ያህል በአሌክስ ፍቅር እንደተመሰጠ እያሰላሰለች ተገረመች። እንዳጋጣሚ ጊዜ ውብና ደስ የሚል አመሻሽ ነበር። በምዕራባዊ የአድማስ ግርጃ ልትከለል የተቃረበችው ጀንበርም ጨረሯ በየመስኮቶቹ ላይ አርፎ አንጸባራቃዊ ጸዳል ይሰራል። እቤቷ ለመድረስ ትንሽ ብቻ ነበር የቀራት። የመኪና ጥሩምባ ሰምታ ወደ ኋላ ዞር ስትል አሌክስ ነበር ፓሪሽ በሚባለው ደልቃቃ አውቶሞቢሉ ከኋላዋ የቆመው። ራፋኤላ ባለችበት ቆማ፣ እርሱ ደግሞ በመኪናው ውስጥ እንደተቀመጠ ለረጅም ጊዜ ትኩር ብለው ተያዩ። ከዚያ መኪናዋን ሽቅ ቢበልጥ ወደ እርሱ አስጠግቶ ሊፍት ይፈልጋሉ መቤት ሲል ቀለደ። እኔ ከማላቀው ሰው ጋር በፍጹም አልነጋገርም ስትል እርሷን በበኩሏ ቀለደች። አማንዳ እንዴት ናት ሲል ጠየቃት። ግንባሯን ከስክሳ ወደ መኪናው ተጠጋችና ቀድም ከትምህርት ቤት መጣች፣ መደዳውን እናቷን ስታማረር ነበር የቆየችው አለች። አሁን ሰሞኑን ክፉኛ ተረብሻለች አለ አሌክስ በትካዜ። ለመሆኑ ስለ ሐምሌ ጉዞዋ ምን ብለን ነው የምንነግራት አለሽ በስጉ ስሜት። አሁን ምንም አንነግራትም፣ ኋላ ነው የምንነግራት አለ አሌክስ። ሁለቱ ሰዎች እንዲህ የተወያዩት ልጅቱ ወደ እናቷ ከመሄዷ ወር ግድም አስቀድሞ ነው። እንደ እድል ደግሞ ራፋኤላ በዚያው ሰሞን በኒውዮርክ አድርጋ ወደ ፓሪስና ስፔን ትጓዝ ነበር። እናም ልጅቱ እግረ መንገዷን ኒውዮርክ ድረስ ልትሸኛ ትወደደች። ለአንድ አፍታ እዚህ ገብተሽ አትቀመጭም አላት ሳቅ ብሎ። አሌክስ አሁን ወደ ቤት መሄድ አለብኝ አለሽ ጭንቅ እያላት። አላስገድድሽም አላት በለዘብ አንደበት። በእንቢቷ ቅር መሰኘቱ ይታወቅበታል። እሺ ምን ቸገረኝ ካልክ ብላ መኪና ውስጥ ገባች። ፈጠን ላለ አጭር ሽርሽርስ ጊዜ ይኖረናል አላት መኪና ውስጥ ከተቀመጠች በኋላ። ፈራ ተባያለች በሽታ ራሷን ነቀነቀች። ጊዜ አልወሰደም። በፍጥነት የመኪናዋን ማርሽ ለውጦ ከኮረብታማው ቁልቁል የሚወርደውን ረባዳ መንገድ ይዞ መኪናዎች በፍጥነት ወደሚሽከረከሩበት የሎምባርድ ጎዳና ገባና ጥቅጥቅ ባለ ደን ከተከበበው የውሃ ዳርቻ እስኪደርስ ድረስ እንደ ንፋስ ከንፎ እዚያ ሲደርስ የውሃው ዳርቻን ታኩ ቆመ። ለአንድ አፍታ እዚያው መኪናው ውስጥ በጸጥታ ጎን ለጎን ተቀምጠው ቆዩ። ከበላያቸው ባለው ድልድይ ወደ ማሪን ወረዳ የሚበሩ መኪኖች እንደ አንዳች ይከንፋሉ። በውሃ ውስጥ ደግሞ ልዩ ልዩ ጀልባዎች ይቀዝፋሉ። ሽምጥ የሚጋልበው ንፋስም የራፋኤላን ጸጉር ያጫውታል። ከመኪናው መውጣት ትፈልጊያለሽ አላትና ሳም አረጋት። በአዎንታ ራሷን ነቀነቀች።
እናም ከመኪናው ወጣ ጎን ለጎን እንደቆሙ የወንዙን ዳርቻ ይመለከቱ ጀመር። ራፋኤላ ከጎኑ ቆማ ባለፉት ወራት ከርሱ ጋር ሆና የተቋደሰችውን የፍቅር ማዕድ ስታስታውስ በድንገት የወጣትነት ስሜት ተሰማት። እውነትም በእነኛ ወራት እጅጉን ልብ ለልብ ተቀራርበው ነበር የከረሙት። አንዳቸው ለሌላቸው በፍቅር እያንሾካሾኩ ጎን ለጎን ተደጋግፈውና ተቃቅፈው በሳቱ ዳር እየተቀመጡ በደስታ ስሜት እያወኩና ፍቅር እየሰሩ ነበር እነኛን የማይረሱ ወራት ያሳለፉት። ብዙ ግን ምንት እጅግ ብዙ ህልም ግን የቅስፈት ያህል ጊዜ መጨረሻ የሌለው ተስፋ። አሁን ሁሉም ነገር በህሊና ውስጥ እንዲህ ተርታና ሰልፉን ይዞ ሲያልፍ ታያል። እንደዚያው ጎን ለጎን ቆመው ጀንበር ከመጥለቋ በፊት በሚትረጨው ጨረር የሚፍለቀለቁትን ቀዛፊ ጀልባዎች በማየት ላይ ሳሉ ራፋኤላ ዞር ብላ ከጎኗ የቆመውን አሌክስን ተመለከተችና ከእንግዲህ ወዲያም እንደ ትናንቱ በፍቅር ሰማያት ይናኙ እንደሆነ አሰላሰለች። ጥቂት ደቂቃዎች፣ ደግሞም ቆንቋና ሰዓት፣ የተሰረቁ ስስታም የፍቅር ቅስፈቶች፣ የደላለት ደግሞ የማለዳ ጀንበር ከመውጣቷ በፊት ያሉ ስጋት የበዛባቸው ሰዓታት። አሁን ከዚህ አልፍም ነበር ያሳለፉት ጊዜ። ሌላው ቅርቶ የልጅ ፍቅር የምትቸራቸው ያቺ ልጅ እንኳን የተበደሯትና በተከታዩ አመት ወደ ወላጆቿ የምትመለስናት። ራፋኤላ ምን ያሰብሽ ነው? ጸጉሯንና ፊቷን በፍቅር አበስ ያደረገ ጠየቃት። ስላማንዳ ነው የኛ ልጅ ብትሆን ወድ ነበር አለች እጁን ሳም ያደረገች። ለአንድ አፍታ ባር መሞራሱን ሲነቀንቅ ቆየና እኔም አለ አይዞሽ በጥቂት አመታት ውስጥ የራሳችን የሆኑ ልጆች ይኖሩን ይሆናል ሊላት ፈልጎቶ ልጅ አልባ መሆኗ ይበልጥ ይሰማታል ብሎ ሰጋ። ከቅርብ ጊዜ ወዲህ የልጅ ጉዳይ ዋነኛ የመነጋገሪያ ርዕሳቸው ሆኖ ቆይቷል። ሰርክ ሌላ ሰው አግብተህ ልጅ የምትወልደውን አገድኩብህ ያለች ራሷን ታማራለች። ዘንድሮ በበጋው ደና እንደምትሆን ተስፋ አደርጋለሁ አለች ስላማንዳ እያሰበች። አንቺም ደና እንደምትሆኝ ተስፋ አደርጋለሁ አለ ፊቱን ወደ እርሷ መልሶ። መክረሚያውን የሚሄዷን ጉዳይ አንስተው ተጫውተው አያውቁም። ነገር ግን በሚቀጥሉ ሳምንታት ውስጥ ራፋኤላ ወደ ስፔን የሚሄዱ አይቀሬ ነበር። እሆን ይሆናል አለችው ትክዝ እንዳለች። አሌክስ ሲሄድ በጣም ትናፍቀኛለህ አለች እጁን የሙጥኝ ብላ ይዛ። እኔም በጣም ትናፍቂኛለሽ። የፈጣሪ አለ ካንቺ ተለይቼ ምን እንደምሆን አላውቅም አላት ወደ ራሱ ስቦ እያቀፋት። ከሶስት ሳምንታት በላይ እዛ መቆየት አልፈልግም። እንደ ዝንተ ዓለም የሚረዝም ጊዜ ነው። በዚህ ላይ የአማንዳ መሄድ ተጨምሮበት ምናልባት ለለውጥ ያህል ሌላ የሚያዝናናህን ስራ ብትሰራስ? በመልሷ ሳቅ ብሎ ክንድ ለክንድ እንደተያያዙ መራመድ ጀመሩ። ለሌላ እኩል ሰዓት እዚያው ሲንሸራሸሩ ቆይተው በመጨረሻ የግድግዳቸውን ወደ መኪናዋ ተመለሱ። በእውነቱ ወርቃማ ከሰዓት በኋላ ነበር አብሮ ያሳለፉት። በመጨረሻ አሌክስ ቤቷ ድረስ ሸኛት። ከመኪናው ከመውጣቷ በፊት በስንብት አይነት አንዴ ከንፈሩን ሳም አረገች። ቤቷ ለመድረስ የቀሯትን አንድ ሁለት ህንፃዎች አልፋ በማዝገም ላይ ሳለች ወደ ቫሌጆ የሚያሽከረክረውን አሌክስን በአንዳች ጥልቅ ስሜት እያየች በሐሳብ ነጎደች። ከአሌክስ ጋር ከተገናኙ ካለፉት 7 ወራት ወዲህ ህይወቷ እንዲህ በእጅጉ መለወጡ ያስገርማታል። በእርግጥም ለውጡ ድብቅ ሆኖ ታላቅ ነበር። የአንድ ድንቅ መልከሸጋ ደስተኛና ወጣት ጠበቃ ፍቅረኛ ሆናለች። ለአንድ ውብ የ16 ዓመት ኮረዳ በእናትነት ወግ ቆማለች። ለአንዲት ስመጥርና እርሷ ራሷ ከልብ ለምታደንቃት ደራሲ የፍቅር ልጅ ሆናለች። ይሄ ሁሉ ሆኖ ግን ራፋኤላ አሁንም ያው የድሮዋ ራፋኤላ ነች። አሁንም ያው ሚስስ ጆን ሄነሪ ፊሊፒስ ናት። ትውልዷ ፈረንሳዊ፣ የገናናው ጌታ የጆን ሄነሪ ፊሊፒስ ሚስትና የፈረንሳይ የባንክ ባለጸጋ የአንቷን ደሞሬ ማሌ አንዲት ብቸኛ ሴት ልጅ ናት። ፊት እንደምታደርገው አሁንም እናቷን ለማየት ወደ ስፔን ትሄዳለች። ደግሞም ሁሉንም ድሮ የምታደርገውን አሁንም ታደርጋለች። ግን የአሁኑ ህይወቷ በደስታ የበለጸገ መጽናናት የሚታይበትና ክህሎትም ያለው ነው። ይህን ሁሉ ስታስብ ቆይታ ቤቷ ስትደርስ እንደገና ሳቅ አለች። ሳቁ የህይወት ቅኔ ውስብስብነት ውጤት ነው። በሩን ለመክፈት መክፈቻውን በሰረገላው ቁልፍ ውስጥ እየሰካች እስከዚያ ጊዜ ድረስ ጆን ሄነሪን አንዳችን በደል እንዳልፈጸመችበት እያሰበች በቅድስናዋ ተጽናናች። ተንከባካቢዎቹ በደንብ እንዲይዙት ትቆጣጠራለች። ምግቡንም በሚሻው አይነት ቀርቦለት እንደው ታረጋግጣለች። ዘወትር ከአንድ ሰዓት ላላነሰ ስታነብለት ኖራለች። ልዩነት ቢኖር አሁን በህይወቷ ውስጥ ብዙ አዳዲስ ነገሮች መጨመራቸው ነው። እርሱ ባጎደለባት ሌላ ሰው እንዲሞላላት ብታደርግ ደግሞ ይህ ኃጢአት ሆኖ አይሰማትም።
አስር ደቂቃ ብቻ ነበር የዘገየችው የጆን ሄነሪን ክፍል አንኳኩታ ወደ ውስጥ ስትገባ። ጆን ሄነሪ ራት ቀርቦለት እዚያው አልጋው ላይ ትራሱን ደገፍ ብሎ እየበላ ነበር። ፊቱ ላይ የሚታዩት የእድሜ መስመሮች ከወትሮው ጨምረው በደን የሆነው አንደኛው የፊቱ አጋማሽ ከቀድሞ ይበልጥ ተንጠልጥሎ ረጃጅምና የሰለሉ ክንዶቹ ከወትሮው ይበልጥ ጎብጠውና ተልፈስፍሰው አይኖቹ በጉድጓዶቻቸው ውስጥ እንደ አንዳች እየተቃጠሉ ስታይ ክው ብላ ከደጃፉ ላይ ተገትራ ቀረች። በረጅም ዓመታት ውስጥ እንዲሆኖ ስታየው ይህ የመጀመሪያዋ ነው። ራፋኤላ አላት ባልተለመደ አተያይ እያያት። ስሟን የጠራው ግን ልክ ባለፉት 8 ዓመታት እየተኮላተፈ እንደሚጠራት ነው። ከምን አይነት ሰው ጋር ጋብቻ እንደፈጸመች ግዴታዎቿ ምን ምን እንደሆኑና የአሌክስ ሙሽማ ከሆነ ስንት ጊዜ እንደሆናት እያሰበች ቀና ብላ አየችው። በሩን ከኋላዋ ስትዘጋ ግን በሁኔታው ክፉኛ አዝና እንባዎቿ ከአይኖቿ እያመለጡ ነበር። ምዕራፍ 22 ራፋኤላ ማልዳ ተነሳችና አሌክስን ትሰናበተው ጀመር። ያ ቀን የምትሄድበት ቀን ነበር። እዚያ በምትቆይበት ጊዜ ለአንድ ቀን እንኳን አሌክስ ልታየው እንደማትችል ስታስብ በኃይል ታዝናለች። ከመቼውም ይልቅ የመለየቱ ጉዳይ አጥንታቸው ድረስ ዘልቆ የተሰማቸው በመሄጃዋ ዋዜማ አብረው ሆኖ ባሳለፉት ሌሊት ነበር። ጎህ እስኪቀድ አንዳቸው ሌላቸውን ተደግፈው እያሉ ነበር በሐዘንና በአርመሞ ያሳለፉት። ልክ አንዳች ክፉ ነገር በመሐላቸው የሚሆን መሰለ። በማያውቁት ምክንያት ሁለተኛ የሚገናኙ አልመስላላቸው። ታዲያ ሰማይና ምድሩ ወገግ ብሎ ሁለቱም በየፊናቸው ሊሰማሩ ሲሉ ራፋኤላ እንደራሱ ገላ ጥብቅ ብላበት ቀረች። ተለይታው የመሄዷ ጉዳይ በፍጹም አልሆንላት አለ። ኋላ ግን አይኖቿን ባንዳቆሩና ልቧን በሐዘን እንደከበደ ራሷን በሐዘን እየነቀነቀች ካንተ ተለይቼ ለመሄድ ራሴን ማዘዝ አልቻልኩም አለች። አይዞሽ አትለይኝም ራፋኤላ፣ እኔ አንቺ ባለሽበት ቦታ ሁሉ ምን ጊዜ ማብሬሻለሁ አላት በማጽናናት። ከኔ ጋር ወደ ስፔን ብትመጣ ምንኛ ደስ ባለኝ ነበር አለችው በሐዘን ራሷን እየነቀነቀች። ምናልባት አንድ ቀን አብሬሽ እሄድ ይሆናል አላት በልስላሴ። ብጽፍልህስ አለችው እንባ በተንቸረፈፈባቸው አይኖቿ በፍቅርና በስስት እያየችው። እኔም ልጻፍልሽ አላት በአዎንታ ራሷን ነቀነቀች። ማንዲን ስለ ልብሱ ቦርሳና ስለ ቴኒስ ራኬቱ ማስታወሱን አትርሳሽ አለችው እንደ ታናሽ እህት። እሺ ትንሿ ናት እነግራታለሁ። በስንት ሰዓት ከእንቅልፏ አላስነሳት? በ12:30 አውሮፕላኑ የሚበረው ግን በ3 ሰዓት ነው። አሌክስ ያን ዕለት አማንዳን አየር ማረፊያው ድረስ ይሸኛታል። ራፋኤላ ግን ታጅባ መታ እንደዚያው እንደታጀበች ወደ አውሮፕላኑ ስለምትገባ ሊያያት አይችልም። ማንዲ ራፋኤላ በምትበርበት አውሮፕላን እንድትጓዝ ትኬት ተቆርጦላታል። እናም ኒውዮርክ ሲደርሱ ራፋኤላ ራሷን በሚጠብቀው ሊሞዚን አሳፍራት ካርሊል ሆቴል ይዛት ትሄዳለች። ከዚያ አያቷ ትቀበላትና እናቷ ዘንድ ትወስዳታለች። ራፋኤላ ደግሞ በተከታዩ ቀን ወደ ፓሪስ ትበራለች። አማንዳ አውሮፕላን ውስጥ ራፋኤላን ስታገኛት ፍንክንክ እያለች ሃይ ማሚ አለቻት። አንቺን በማግኘቴ ተደሰትኩ፣ የብቸኝነት ስሜት እየጀማመረኝ ነበር አለቻት ራፋኤላም ትካዜና መጽናናት በተቀየጠበት ስሜት። አሌክስስ ብቲ እንቁላል ጠብሳለሁ ብሎ አረረበት፣ ቡና አፈላለሁ ብሎ ገነፈለበት። ወደ አየር ማረፊያው ሲያመጣ መኪናው በቂ ነዳጅ እንዳልነበረው ያውቅም ነበር። እኔ እንጃ ትኩረቱ ሁሉ በያዘው ነገር ላይ አልሆንለት አለ አለች አማንዳ። ይሄኔ ሁለቱም ፈገግ አሉ። ራፋኤላ ስለ አሌክስ መስማቷ ራሱ ትንሽ መጽናናት ሰጣት። ስለ እርሱ በሰማሽ ቁጥር በመጠኑ ወደሱ የቀረበሽ መስሎ ይሰማታል። ከአምስት ሰዓታት ጉዞ በኋላ ሀሩሩ ከሚያደብነው ድብልቅልቋ ከወጣው ኒውዮርክ ደረሱ። በእውነቱ ከኒውዮርክ የተወሳሰበ ሕይወት አንጻር ሳን ፍራንሲስኮ ምንም የለችም ማለት ይቻላል። ከአውሮፕላን ወርደው ትንፍሽ የሚሉበት ቦታ ነበር ያጡት። ኋላ ራፋኤላና አማንዳ የሚሆኑት ሲጠፋቸው ግራ በመጋባት አይነት ተያዩ። ግን ወዲያው ሹፌሩ አገኛቸውና ወደ መኪናው ወሰዳቸው። ካርሊል ሆቴል እንደደረሱ አያቷ ባላት ሌላ ቀጠሮ ምክንያት ከመምጣት የታጎለች መሆኗን የሚገልጽ ደብዳቤ ጠበቃቸው። አማንዳና ራፋኤላ በተያዘው ክፍል ውስጥ አረፍ ብለው ሎሚና ታዘዙ። አቤት እዚያ ውጭ ሀሩሩ ሲያቃጥል አለች አማንዳ ጭንቅ ብሏት ራፋኤላን እየተመለከተች።
በዚህ መሃል የበሩ ደውላን ቃጨለ። ራፋኤላ በጉዞ ወቅት የለበሰችውን ደማቅ ቀይ ሐር ቀሚሷን እንደለበሰችና የእጅ ቦርሷን እንዳንጠለጠለች እየተቻኮለች ወደ በሩ አመራች። በሩን ስትከፍት በደጃፉ ላይ ያየችው የአማንዳን እናት ነበር። እናቴ ስላልተመቻት እኔ ራሴ ልወስዳት መጣሁ ብላ ራፋኤላን በአይኗ ጫፍ ላሳርጋ ወደ ውስጥ ዘለቀች። ራፋኤላ በሩን እየዘጋች ኬን ድድ ብላ ቁማ ወደምታያት ልጇ ስትሄድ ተመለከተች። ሃይ ማንዲ፣ ኬ ወደ ልጅቱ እየሄደች አናገረቻት። ውብ ሆነሻል በይ፣ ይህ አዲስ የተገዛልሽ ባርኔጣ ነው አለቻት። ምጸትም ንቀትም በሚከጅለው ድምጸት ልጅቱ ጭንቅ እንዳላት በአዎንታ ብቻ ራሷን ነቀነቀች። ይሄኔ ራፋኤላ እንድትቀመጥ ስትጋብዛት ያዘዙትም ሎሚናት ወደዚያው ተከትሎ መጣላቸው። ራፋኤላ አንዱን ብርጭቆ ሎሚናት ለኬ ብትጋብዛትም ሞቼ ይገኛለሁ አልጠጣም አለቻት። ሌላውን ብርጭቆ ሎሚናት ለአማንዳ ሰጠች። ልጅቱ በሚማጠኑ አይኖቿ ራፋኤላን እያየች ብርጭቆውን ተቀበለችና ስቅቅ እንዳለች አንዴ ፉት አለችለት። ወደዚያው ደግሞ አይኖቿን ቁልቁል ሰብራ በትካዜና በሐዘን መሬት መሬቱን አየች። በእውነቱ እድሜ ለራፋኤላ እንጂ እዛ ቤት ውስጥ ያለው ጸጥታ ክፉኛ የሚጫጫን ነበር። እርሷ ነበረች ያን እጅግ ክብድ ያለና የሚጫጫን ርሽታ በተግባቢና ትሁት አነጋገሯ ያለሳለሰችው። አሁን በቀጥታ ወደ ሎንግ አይላንድ ነው የምትሄዱት? ስትል ራፋኤላ ጠየቀቻት። አይደለም፣ አሁን እንኳን እኔና ማንዳ ትንሽ ጉዞ ቢጤ ያለብን አለች። ጉዟችሁ ወዴት ነው? ራፋኤላ መልሳ ጠየቀች። ወደ ሚኒሶታ። ለዚያውም ላንቺ የምረጡኝ ዘመቻ ነው ማማ አለች አማንዳ በስልቹና ጥላቻ ስሜት። አዎን፣ ወደዚያውም ሌላ መሄድበት ጉዳይ አለኝ። እርግጠኛ ነኝ ጉዞውን ተወጃለሽ አለች በጥላቻና በመሰልቸት ስሜት የምታያትልሽ ትኩር ብላ እየተመለከተች። በመጨረሻ አማንዳ የልብስ ቦርሷንና የቴኒስ መጫወቻዋን ይዛ ለመሄድ ስትነሳ ራፋኤላን በበኩሏ በፍቅርና በሐዘኔታ ለአንድ አፍታ ስታያት ቆይታ እቅፍ አድርጋ አንገቷ ስር ሸጎጠቻት። ታጋሽ፣ ሆደ ሰፊና ጠንካራ እንድትሆን ልትመክራት ፈልጋ ነበር። ሆደ ባሻ፣ ቡቡና ብስክስክ እንዳትሆን ልትነግራት ፈልጋ ነበር። ብቻ በዚያሽ ቅስበት ለዚያሽ ምስኪን ልጅ የምትነግራት ብዙ ብዙ ሚስጥር ነበራት፣ ሁኔታዋ አላመች ብሏት እንጂ። በመጨረሻም መልካም ጊዜ እንዲሆንልሽ እመኛለሁ አለቻት አንጀት በሚያላውስ ድምጽ። ናፍቆትሽን አልችለውም አለቻት አማንዳም በፈንታዋ። ልጄን ከአየር ማረፊያ እዚህ ድረስ ስላመጣሽልኝ አመሰግናለሁ አለች ኬ እንደዋዛ። ወሩ ለሁለታችሁ መልካም እንደሚሆን ተስፋለኝ አለች ራፋኤላ በፈንታዋ። ይሆናል አለች ኬ ያና ስሊ ፈገግታዋን እያሳየች። ስፔን የምታሳልፊው ጊዜ የተቃና እንዲሆንልሽ እመኛለሁ አለችና ከአማንዳ ጋር ሊፍት ውስጥ ገብታ ሄደች።